ሰባተኛው የህዋት ድርጅታዊ ኮንፈረንስ በክልሉ በተለያዩ ደረጃዎች የሚገኙ አመራሮችና የስራ ኃላፊዎች የሚሳተፉበት ሲሆን በልማትና በመልካም አስተዳደር ችግሮች፣ በሀገሪቱ ወቅታዊ ጉዳዮች እንዲሁም ህዋት ከሌሎች ድርጅቶች ጋር እንዴት መስራት እንዳለበት ይመክራል ተብሎም ይጠበቃል። በመድረኩ የመክፈቻ ንግግር ያደረጉት የህዋት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት የሀገሪቱ ህዝቦች ህገ መንግስቱ ባጎናጸፋቸው እኩልነት ተጠቃሚ እንዲሆኑም በትኩረት ሊሰራ ይገባል። እዚ ሀገር ና ኢትዮጵያ በህገ መንግስቱ ትመራህ ኩለን ብሔራት ብሔረሰባትን ህዝብታትን አብ ሀገራዊ ጉዳይ ማዕረ ኃላፊነት ከወሰደ ሀገራችን ኢትዮጵያ በህገ መንግስት የምትመራና ሁሉም ብሔሮች ብሔረሰቦችና ህዝቦች በጋራ የሚኖሩባት ሀገር ናት። በመሆኑም እነዚህ ህዝቦች በሀገራዊ ጉዳይ አንድነታቸውን በማጠናከር የተጀመረውን የልማትና የዲሞክራሲ ለውጥ ማስቀጠል አስፈላጊ ነው። ድርጅታችን ህወሓትም ሆነ የትግራይ ህዝብ እነዚህን አዎንታዊ ለውጦች ለማስቀጠል በትኩረት ይሰራሉ። ሚሊዮናት ካብ ድኽነት ክወፁ ዝጀመርሉ ስሉጥ ዕብየት ኣብ ምምዝጋብ ዝርከብ ጉዕዞ ህዳሰ ጀሚርና ኣለና። ከቅርብ ጊዜ ወዲህ በሀገሪቱ የሚስተዋለው አለመረጋጋት የተጀመረውን የህዳሴ ጉዞ የሚያደናቅፍና ከልማትና ዲሞክራሲ አጀንዳ ውጭ ነው ያሉት ዶክተር ደብረጽዮን ህወሓትም ሆነ ሌሎች ድርጅቶች በጋራ በመሆን ለአንድነትና ለሰላም ሊሰሩ ይገባል ብለዋል። ህዝብ ትግራይ እንትርፍዕ ንወቱ ዓወቱ ዘይምናዩ ጸረ ልምዓት፣ ጸረ ዲሞክራሲን፣ ጸረ ሰላም ሓይልታትን የትግራይ ህዝብና መንግስት በሀገራችን የተጀመረውን የህዳሴ ጉዞ ለማደናቀፍ ህዝብን ከህዝብ በማጋጨት ሰላምን በማደፍረስ ህገ መንግስታዊ ስርዓቱን የመናድ ተልእኮ ያላቸውን ኃይሎች ከሌሎች ድርጅቶችና ህዝቦች ጋር በጋራ ይታገላል። ህወሓት በአመራሮቹ የሚስተዋሉ ችግሮችን በሂስና ግለሂስ መድረኮች በመለየት ብቁ አመራሮችን በመፍጠር ራሱን እያሻሻለ ልማትና ዲሞክራሲን ለማስፈን ይሰራል። ህወሓት ያሉበትን ችግሮች ለመቅረፍም መሰረታዊ ግምገማ አካሂዷል። ስለዝኾነ እውን እቲ ዝተጀመረ ናይ ምዕንቀት ምንቅስቃስ ዝጎደሎ መሊኻ ሕዉት ንምግባር ማእኸላዊ ኮሚቴ ህወሓት መሰረታዊ ግምገማ አካሂደሉ። ይህ መድረክ ታሪካዊና የለውጥ መድረክ ይሆናል ያሉት የህወሓት ሊቀመንበር ዶክተር ደብረጽዮን ተሳታፊ የሆኑ ሌሎች ድርጅቶችም ለመታዘብ ብቻ ሳይሆን በድርጅቱ አቅጣጫዎችና ተግባበር ላይ ገንቢ ሀሳብ እንዲሰጡናም ልዩነት ካለም እስከ መጨረሻው እንዲከራከሩም ያስችላል ብለዋል። በድርጅታዊ ኮንፈረንሱ ከተለያዩ ክልሎች የተውጣጡ አመራሮችናም ሌሎች የፖለቲካ ድርጅቶችም ተሳታፊ ናቸው።